ማዲያት ብዙ ጊዜ ቆዳ ላይ ከሚከሰቱ ችግሮች ውስጥ አንዱ ነው ይህ ችግር በፊት ላይ በቡናማ ና በግሬ መካከል ያለ የፊት ላይ ቆዳ ቀለም ለውጥ የሚያመጣ ነው የማዲያት ህመም ምልክቶች ምንድን ናቸው ማዲያት በፊት ላይ በቡናማ ና በግሬ መካከል ያለ በጣም የተለመደ የቆዳ ቀለም ለውጥ የሚያመጣ ሲሆን ብዙ ጊዜ የሚታየው ወይንም ደግሞ የሚከሰተው በጉንጭ ላይ በአፍንጫ ከላይኛው ከንፈር ከፍ ብሎና አገጭ ላይ ነው በተወሰኑ ሰዎች ላይ ደግሞ በአንገታቸውና በክንዳቸው ላይ ሊታይባቸውም ይችላል ይህ ግን ብዙ ጊዜ አይታይም ወይንም ደግሞ አይከሰትም ማዲያት የሚያስከትለው ምንም አይነት የህመም ምልክት ባይኖረውም ሰዎች ማዲያት ቆዳቸው ላይ የሚያወጣውን ለውጥ አይፈልጉትም ማዲያት የሚከሰተው የሚበዛው እነ ላይ ነው ተብሎ ስ ከተጠየቀ ማዲያት ብዙ ጊዜ ከወንዶች ይልቅ በሴቶች ላይ በብዛት የሚታይ ሲሆን ማዲያት ከሚከሰትባቸው ሰዎች ውስጥ የወንዶች ተጋላጭነት ወይንም ድርሻ አስር በመቶ ብቻ መሆኑ ይነገራል ማዲያት ጠቆር ያለ የቆዳ ቀለም ባላቸው እንዲሁም በቤተሰብ ውስጥ የማዲያ ችግር ባለባቸው ሰዎች ላይ በብዛት ሊከሰት ይችላል ታዲያ የማዲያት መንስኤዎች ምንድን ናቸው ለማዳያት መከሰት መንስ የሆነው ነገር በትክክል ባይታወቅም በቆዳችን ውስጥ ያሉና የቆዳ ቀለም እንዲፈጠር የሚያደርጉ ሜላኖሳይት የሚባሉ ሴሎች ከመጠን ያለፈ ቀለም በማምረታቸው ምክንያት የሚከሰት ነው ነጭ የቆዳ ቀለም ካላቸው ይልቅ ጠቆር ያለ የቆዳ ቀለም ያላቸው ሰዎች ለማድያት የሚጋለጡ ሲሆን ይህ የሆነበት ምክንያት ደግሞ ጠቆር ያለ የቆዳ ቀለም ያላቸው ሰዎች ነጭ ቆዳ ካላቸው ሰዎች ይልቅ ብዙ ሜላኖሳይቶች በቆዳቸው ውስጥ ስላለ ነው ማዲያትን ሊያስነሱ የሚችሉ ነገሮች ምንድን ናቸው የመጀመሪያው ለፀሐይ ብርሃን መጋለጥ ለፀሐይ ብርሃን መጋለጥ ሜላኖሳይትን እንዲነቃቁ ያደርጋቸዋል ማዲያት ከጠፋ በኋላ ድጋሚ ለመቀነስ ለትንሽ ፀሐይ ብርሃን መጋለጥ ብቻ ይበቃል ይህ ክስተት በብዙ ሰዎች ለማዲያት ተደጋግሞ መምጣት አይነተኛ ምክንያት ሊሆንም ይችላል ሁለተኛው የሆርሞን መለዋወጥ ነፍሰ ጡር እናቶች ማዲያት ብዙውን ጊዜ ከሚከሰትባቸው ውስጥ የሚጠቀሱ ሲሆን የእርግዝና መከላከያን ክብልና የሆርሞን ህክምና ለማዲያት መከሰት ምክንያት እንደሆነም ይነገራል ሶስተኛው ኮስሞቲክስ ቆዳ ሊቆጠቁጡ የሚችሉ ለቆዳ እንክብካቤ የሚጠቀሙባቸው ነገሮች ማዲያትን ሊያባብሱ ይችላሉ የማዲያት ምርመራ ምን ይመስላል የሚለውን ደግሞ እንንገራችሁ ማዲያት የቆዳ ህክምና ባለሙያዎች በማየትና በመመርመር የሚለዩ ሲሆን ማዲያቱ ምን ያህል ወደ ቆዳው ዘልቆ እንደገባ ለመለየት ወይንም ደግሞ ለማወቅ ቆዳውትን ውድ ስላይት በሚባል መመርመሪያ መሳሪያ ሊያዩት ወይም ደግሞ ሊመረመሩ ይችላሉ አንዳንድ ማዲያት ከሌላ የቆዳ ችግር ጋር ሊመሳሰል ይችላል ስለሆነም ሌሎችን የቆዳ ችግሮች ከማዲያት ለመለየት ከቆዳ ላይ ትንሽ የናሞና ወይንም ባዮፕሲ በመውሰድ ለምርመራ ሊላክም ይችላል ታዲያ እንዴት መታከም ይችላል ማድያት በራሱ ጊዜ እየጠፋ ሊመጣ ይችላል ይህ ብዙን ጊዜ የሚከሰተው ማዲያት ሊያስነሱ የሚችሉ ነገሮችን ሲቀንሱ ወይም ደግሞ ሲያጠፉ ሲሆን ለምሳሌ ነፍሰ ጡር እናቶች ከወለደች በኋላ በኋላ የእርግዝና መከላከያ እንክብል የሚወስዱ መውሰድ በሚያቆሙበት ወቅት ቀስ በቀስ ሊጠፋ ይችላል አንዳንድ ሰዎች ላይ ማዲያት ለረጅም ጊዜ አንዳንድ ጊዜ ደግሞ ለዕድሜ ልክ ሊቆይ ይችላል ማዲያት እየጠፋ ካልመጣ ወይንም የወሊድ መከላከያ ክብል መቀጠል ከፈለጉ ማዲያት ህክምና ስላለው የህክምና ባለሙያዎችን ያማክሩ ለማዲያት የሚደረጉ ህክምናዎች የሚከተሉትን ያጠቃልላል እነሱም የመጀመሪያው ሃይድሮኪዮኒን ይህ ብዙን ጊዜ ለመጀመሪያ ጊዜ ለማዲያት ህክምና የሚያገለግል ሲሆን ማዲያት የወጣበት ቦታ በሚቀባበት ወቅት ቦታው ቀስ እያለ ወደ ቀድሞ መልኩ እንዲቀየር ያደርገዋል መድኃኒቱም በክሬም በሎሽን በጄል ና ፈሳሽ መልክ የሚገኝ ሲሆን የተወሰኑትም ያለ ህክምና ባለሙያ ማዘዣ ሊገኙ ይችላሉ ሁለተኛው ትሪቲኖን ይህ ለማዲያት ህክምና የሚያገለግል ና በሁለተኛ ደረጃ ላይ ያለ ሲሆን በሚጠቀሙበት ወቅት ማዲያቱ ቀስ እያለ እንዲለቅ ያደርጋል ሶስተኛ ሌሎች በቆዳ ላይ የሚቀቡ መድኃኒቶች የቆዳ ህክምና ባለሙያዎች እንደ ኦዝሊካሲድ ና አሲድ ያሉ መድኃኒቶችን ሊያዝሎት ይችላል ማዲያት ካለቦት የቆዳ ህክምና ባለሙያዎች የሚከተሉትን ምክሮች እንዲተገብሩ ያዛሉ የመጀመሪያው የፀሐይ መከላከያ ሁሌ በየቀኑ መጠቀም ብዙውን ጊዜ ለማዲያት ህክምና ከሚያገለግሉ ነገሮች ውስጥ አንዱ የፀሐይ መከላከያ መጠቀም ነው እንደሚታወቀው ለፀሐይ ብርሃን መጋለጥ ማዲያትን የሚያመጣ ሲሆን የመከላከያ ብቃታቸው ከሰላሳ ና ከዛ በላይ የሆኑ ሰን ፕሮቴክሽን ፋክተር ሞር ዳን ሰርቲን ያሉ እንደ ዚንክ ኦክሳይድ ወይንም ደግሞ ቲታኒየም ዳይኦክሳይድ ያሉ ሰንስክሪኖችን ለፀሐይ ከመጋለጦ ከ15 ደቂቃዎች ቀደም ብለው መቀባትና በየሁለት ሰአቱ መልሶ መቀባት ሁለተኛው ከቤት ውጪ ፀሐይ ላይ በሚሄዱበት ወቅት ኮፍያ መጠቀም በቅርቡ በተደረገ ጥናት መሰረት የፀሐይ መከላከያ አቅባት ብቻ መጠቀም ሙሉ በሙሉ ከችግሩ ላይከላከልሎት ይችላል ከተቻለ ከሚቀቡት የፀሐይ መከላከያ ቅባት ወይንም ደግሞ ሰንስክሪን በተጨማሪ ኮፍያ መጠቀምም ይመከራል ሶስተኛ ለቆዳ እንክብካቤ የሚጠቀሙባቸውን ነገሮች በጥንቃቄ መምረጥ ለቆዳ እንክብካቤ የሚጠቀሙባቸው ነገሮች ቆዳዎትን የማይቆጠቁጡ ወይንም ደግሞ የማያቃጥሉ ነገሮች መሆን አለባቸው ምክንያቱም እነዚህ ነገሮች ማዲያቱን ሊያባብሱ ይችላሉ